ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ እዚህ ጋር የምታዩትን ስድስት አይነት ምግብ ስድስት አይነት ወጥ በ20 ደቂቃ ውስጥ በአንድ መጥበሻ የተዘጋጀ ነው። ፈጣን የምግብ አሰራር ነው። አይታችሁ እስከ መጨረሻው ቪዲዮን ተጠቀሙ። እዚህ ጋር ጎመን፣ መሽሩም፣ ቀይ የምስር ወጥ፣ ዶሮን የሚያስንቅ በእውነት በልታችሁ የማትጠግቡት የቀይ የምስር ወጥ፣ እንደገና ካቤጅ ወይም ደግሞ ጥቅል ጎመን ቀዩ የተጠቀምኩትኝ። እዚህ ጋር ደግሞ ኦሊቭ የኦሊቭ ጥብስ ወጥ፣ እዚህ ጋር ደግሞ ድንችና ካሮት በጣም በቆንጆ የተሰራ አሰራሩ ለየት ያለ ቅመሞቹ ልዩ የሆኑ። እስቲ እስከ መጨረሻ እዩትና ትወዱታላችሁ። ከሁሉ ነገር ፍጥነቱ በጣም ፈጣን ነው እና ስፔሻሊ እንደኔ አይነቱ ስራ ለምትሉ ሰዎች ይሄ በጣም ጠቃሚ ነው። ቪዲዮውን እስከ መጨረሻ እዩት። በተረፈ ከወደዳችሁት ላይክ አድርጉት፣ አይከፈልበትም። በዛሬው ቀን ደግሞ አዲስ የገባችሁ ደግሞ ደወሏን ክሊክ በማድረግ ቤተሰቤ እንድትሆኑኝ በትህትና ጠይቃለሁኝ። ወደ ቪዲዮ እንሂድ። አመሰግናለሁ። እንኳን ወደዚህ ቻናል ሰላም መጣችሁ። በዚህ ቻናል የተለያዩ ምግቦችን እና የመጠጥ አሰራሮችን እንዲሁም ለጤናችን ለቆዳችን የሚጠቅሙ በተፈጥሮ መንገድ የምንጠቀምባቸውን ዘዴዎችን ይማሩበታል። በየጊዜውም የመለቃችሁ ቪዲዮዎች እንዲደርሱት ሰብስክራይብ አድርገው ቤተሰብ ሁኑ። ወደ ዛሬው ቪዲዮ እንሂድ። አመሰግናለሁ። በመጀመሪያ እንግዲህ ለመጀመር መጥበሻዬን አገልና ዘይት ጠብ አደርጋለሁ። የምጀምረው ከአትክልት ምግቦቼ ነው። መጀመሪያ የምሰራው ቀይ ወጤን መጨረሻ ላይ ነው የምሰራው ማለት ነው። አሁን በመጀመሪያ ይኸው ዘይቱን ጠብ አደርግና ዘይቱ ሲግልልኝ ሽንኩርት አንድ ጭልፋ ሽንኩርት ጨምራለሁ። አሁን የምሰራው እንግዲህ የኦሊቭ ወጣችን ነው። በመጀመሪያ ሽንኩርቴን በደንብ አበስለዋለሁኝ፣ ጠብሰዋለሁ ማለት ነው። በመቀጠል ቲማቲም ድልፍ ትንሽ ጨምራለሁኝ፣ አንድ የቡና ማንኪያ የሚሆን አላበዛ፣ ሩብ የሚሆን ነጭ ሽንኩርትና ጅንጅብል እጨምራለሁኝ። ይህንም አብሬ ጠብሰዋለሁኝ። የፈላ ውሃ አለኝ ከአጠገቤ። ትንሽ ውሃ ጠብ እያደረግኩኝ ትንሽ አንድ ሩብ የሚሆን ጨምርና አብረን ሽንኩርቱን ጠበስ እናደርገዋለን። እንደዚህ ከበሰለልን በኋላ ኦሊቡን ቀዩንና ግሪኑን ኦሊቡን የተጠቀምኩትኝ ኦሊቡን አብሬ እጠብሰዋለሁ። እንደዚህ ከጠበስነ በኋላ በመጨረሻ ትንሽዬ ሩብ የምትሆን የመከለሻ ቅመም በቀደም የሰራሁትን እጨምርበታለሁ ለቴስት። ኦሊቭ በጣም ለጤና ጥሩ ነው። ምግባችንን እያደባለቅን ምግባችን ላይ በምንመገብ ጥሩ ጠቀሜታ እናገኛለን ከኦሊቭ። እባክዎ ሰፋት ተጠቀሙ። አሁን ይበቃዋል። እንግዲህ አሁን የምንሰራ ቶሎ ሰርተን የምንመገበው በቀላሉ በአጭር ሰዓት ውስጥ የምናዘጋጀውን ምግብ ነው። አሁን እንግዲህ ኦሊቭ በስሏል፣ አወጣዋለሁኝ እና በሚቀጥለው ደግሞ ድንችና ካሮትን እሰራለሁ ማለት ነው። ኦሊቭ ወጤ ይኸው እንደዚህ በዚህ መልኩ አልቋል ማለት ነው። በመቀጠል አንድ ጭልፋ ሽንኩርት እጨምራለሁ። እንግዲህ መጥበሻውን ይኸው አላጠፋሁትም፣ በዛው መጥበሻ ላይ ማለት ነው። ያው አትክልት ነው አሁን የምሰራውና አንድ ሽንኩርት ከጨመርኩ በኋላ ካሮት እጨምራለሁ። ካሮቱንም እና ሽንኩርቱን አብሬ እጠብሰዋለሁኝ። ነጭ ሽንኩርት ደግሞ ግማሽ የሚሆን የሾርባ ማንኪያ ጨመርኩኝ። አሁን ይህን አብረን አንድ ላይ በደንብ እንጠብሰዋለን። ዶቼ ይህንን ከጠበስኩኝ በኋላ ድንቼ እጨምራለሁኝ። እንግዲህ የተጠቀምኩትኝ ይህን ሁለት ራስ ድንች ነው የተጠቀምኩትኝ። ካሮት ሁለት ድንች ሁለት ሳይበዛ በየአይነቱ ማለት ነው። አጠር አጠር አድርገን እንዴት እንደምናዘጋጅ የሚከብደው ሽንኩርት መክተፍ ነው። ሽንኩርቱን በአንድ ከተን ካዘጋጀ ነጭ ሽንኩርትና ዝንጅብሉን በአንድ ጊዜ ከተን ካዘጋጀ ሌላው ነገር በጣም ቀላል ነው። በቃ መስራት ነው ወዲያው ወዲያው ማለት ነው። ይኸው አሁን ይህ ምንም ጊዜ አልፈጀብኝም። እንደዚህ ከጠበስነው በኋላ ትንሽ የፈላ ውሃ
የታጠበውን ግሪን ጎመን ጨምራለሁ ማለት ነው። ጎመን ነው እንደምታውቁ ብዙ ይመስላል እንጂ አሁን ታውቃላችሁ ባዶ እንደሚቀር ባዶ ነው የሚሆነው አሁን ብቻያችሁት ጎመን እንዴት ባዶ እንደሆነ ጎመን የከተፍሽው ጎመን ለባልሽ አታሳይ ይባል ነበር አይደል እንደ ሀገር ቤት ምለት እኮ ነው። አሁን ብዙ ጎመን ተከትፋይቶ ባዶ ብረት ድስት ሲመጣ ባዶ የሚገርም ነው። እንግዲህ አሁን ጨው ጨምራለሁ። ጨውን ጨምርና ይሄ ግሪን ቅመም ለዚህ ደግሞ የምጨምረው አሁን ግሪን ቅመም ባለፈው የሰራሁት ቪዲዮ አለ እንደውም ግሪን ቅመሞች እሱን ግሪን ቅመም ግማሽ የሾርባ ማንኪያ ጨምርበታለሁ እዚህ ላይ ማለት ነው። ጎመኑ ላይ ግሪን ቅመም የተጠቀምኩት ቪዲዮውን ካላያችሁ ቪዲዮውን ዩቲዩብ አለ ቅመም ያዘጋጀሁት ግሪን ቅመም ለብቻ በጣም የሚጣፍጠው ለጎመን ለአታክልት በጣም ይጣፍጣል እና ጎመኔ ላይ እሱ ጨምሬያለሁ። ቪዲዮው ማየት ትችላላችሁ ከፈለጋችሁ አስቀምጥላችኋለሁ የምትፈልጉ ሰዎች ጠይቁኝ አስቀምጥላችኋለሁ። ይኸው እንግዲህ አሁን ጎመኔ በዚህ ሁኔታ እየበሰለ ነው። በጣምም አላበስለውም ቀረት ሲለው ነው የማወጣው። ሲቶቺ እንግዲህ ጎመኑ ደግሞ ይበቃዋል። አሁን እነዚህ የምታቃጥለውን ቃሪያ ትንሿን ቃሪያ የሚጠውን ቃሪያ ይጨምራለሁ ጎመኔ ላይ ከዛ አጠፋዋለሁ። ሳፌን ይበቃዋል። ሳፌን አጠፋና አሁን ደግሞ የሚቀጥለው ቀይ ወጤን ምስር ወጤን ሰራለሁ ማለት ነው። አሁን የመጨረሻ ምስር ወጤ ነው። ፋይናሊ ምስሩን ቀይ ወጤን ለመስራት ዘይት ጨምራለሁ። ዘይት ትንሽ በርከት አድርጌ ነው ለምስሩን የምጨምረው ማለት ነው። በመቀጠል አግለውና ዘይቴ እንደዚህ ከጋለ በኋላ ሽንኩርት ለቀይ ወጤ በዛ አረጋለሁ ማለት ነው። ሁለት ጭልፋ ሽንኩርት ለአንድ ኩባያ ምስር ማለት ነው። አንድ ትንሽ ኩባያ ነው። ሁለት ሙሉ ጭልፋ ሽንኩርት አረኩኝ ቀይ ወጥ ላይ። የሽንኩርት በዛ ሲል በጣም ነው የምወደው። አሁን እንግዲህ ቀይ ወጣችን ደግሞ እንሰራለን ማለት ነው። ሽንኩርቴን ጠብሰዋለሁ። አሁን እንደዚህ ከበሰለ በኋላ ነጭ ሽንኩርት አንድ የሾርባ ማንኪያ ጨምራለሁኝ። ቀይ ወጥ ስለሆነ ነጭ ሽንኩርቱ በዛ ሲል ደስ ይለኛል። ነጭ ሽንኩርቴን እና ጅንጅብሌን ከጨመርኩ በኋላ እንዲቀበስ ቀበስ አደርገዋለሁኝ። በመቀጠል ሁለት የሾርባ ማንኪያ በርበሬ እጠቀማለሁኝ። እናንተ አትወዱም በርበሬ? በጣም ነው የምወደው። እንደገና ምስር ወጥ ኮስተር ሲል ደስ ይለኛል። እስቲ ጻፉልኝ እናንተ ምስር ወጥ የምትወዱ ምስር አትወዱ? እኔ ምስር ከስጋ የበለጠ በጣም አፍቃሪ ነኝ። እስቲ ጻፉልኝ የእናንተንም ስለ ምስር ያላችሁ አድናቆትና ምስር ወጥ እንዴት ከዶሮ ከስጋ እንደሚበልጥ በደንብ ከተሰራ ዶሮውን ገፍታችሁ ስጋውን ገፍታችሁ ምስሩን እንደምትበሉ እርግጠኛ ነኝ። በጣም ነው የሚጣፍጠው። በደንብ ግን መሰራት አለበት። በቃ ልጆቼ እንግዲህ ሽንኩርቱን በዚያ አቁላልቼ በደንብ ባበስየዋለሁ። በመጨረሻ ምስር የታጠበ በደንብ መታጠብ አለበት። ምስር ታውቃላችሁ ሶስቴ አራቴ በደንብ ማጠብ አለባችሁ። ምስር ላይ ያለ ቆሻሻ እንዳይመስላችሁ። ሁለተኛ ለጤና ጥሩ ነው። አጥቦ በደንብ የታጠበ ምስር ጨጓራ ማይነካ ማለት ነው። በደንብ ጠቡት። አሁን ጨምሬ ደግሞ እንግዲህ አበስለዋለሁ ምስሩ። ከበሰለ በኋላ በመጨረሻ እንትኑ ነው የምጨምረው ማለት ነው። መከለሻ ቅመም ጨምሬ አውጣዋለሁ። ጨው ጨምራለሁ። ጻፉልኝ እሺ፣ ምስር እንዴት እንደምትወዱ እንደምታፈቅሩ። አበሻ መቼም ምስር በጣም ነው የሚወደው። ምስር ያሳደገን ሽሮ እና ምስር ያሳደገን ነው፣ ፌቨራይት ምግባችን ነው። ጻፉልኝ እስቲ እንዴት እንደምትሰሩ፣ እንዴት እንደሚጣፍጥ፣ እንዴት እንደምትወዱ ጻፉልኝ ኮመንት ላይ። ይኸው ውሃ ጠፍ እያደረግኩኝ የፈላ ውሃ እያበሰልኩት ነው።
ውዶቼ ይሄው ምስሩ በደንብ ጥብስ ያለ ቆጆ ምስር ወሰርቻለሁ። እኔ ምስር ሰራ እናቴን በጣም ነው ያስታውሰኝ። በጣም ትዝታለብኝ እናቴ ምስር የምሰራው በሸክላ ድስት በቀዶሮ ጥን የሚያስንቅ ዶሮ አትበሉም እና እናቴን በጣም ስለሚያስታውሰኝ በእውነት ትዝታው ጥን የሚከተኝ አገሬ ነው የሚወስደኝ። ይሄው ጨርሻለሁ ጠብሼዋለሁ በደንብ። በመጨረሻ መከለሻ ቅመም ጨምራለሁ ሩብ የሚሆን ማንኪያ። ከዛ ደባልቅና በቃ ይበቃዋል። ቀጠን ያለ ምስር ሳይሆን ወፈር ያለ ምስር ነው የፈለኩት። እንደዚህ ነው። እሳቴን አጠፋዋለሁ። ይሄው እንግዲህ አቆም ስራችን ይሁት ውዶቼ። እንግዲህ እንደምታዩት ይሄው 20 ደቂቃ ባልሞላ ሰዓት ውስጥ 6 አይነት ወጥ ሰርቻለሁኝ። ይሁት እንደምታዩት የሚያምር ለጤናም በጣም ቆንጆ ይንከበላችሁ። ዶክተር ጋር ራሱ መሄድ አያስፈልገንም። ይሄንን ፍሪጃችሁ አስቀምጣችሁ ለሳምንታችሁ ብታዘጋጁ በቃ በጣም ጤናማ የሆነ ምግብ ነው። ሰርታችሁ ተጠቀሙ። ይሄው አሁን በእንጀራዬ ላይ በጤፍ እንጀራዬ ላይ አቀርበዋለሁ። እንግዲህ ጎመናችን ጋር ደግሞ ኦሊቭ የኦሊቭ ጥብስ ወጥ። ኦሊቭ በጣም ለጤና ጠቃሚ ነው። ምግባችሁ ላይ ብትለምዱ ጥሩ ነው፣ ትወዱታላችሁ። ካቤጅ ወይም ደግሞ ጥቅል ጎመን ቀዩን የተጠቀምኩት፣ እናንተ ማንኛውንም ከለሩን ችግር የለው። ያው መሽሩም እንደምታውቁት ለጤና በጣም ጠቃሚ ነገር ነው። ይኸው አልጫ ድንቻችን እንግዲህ በቀላሉ በአንድ መጥበሻ ነው። አሁን እንግዲህ ምንም ጊዜ አልፈጀብኝም፣ 20 ደቂቃ ነው የፈጀብኝ። በአንድ መጥበሻ ነው ሁሉንም የሰራሁት። ይኸው በዚህ መልኩ እኔ ጨርሻለሁ። ይኸው እንደምታዩት ምስሩ ራሱ ሲያምር፣ መጀመሪያ ምስሩን ቀምሼ ነው የምነግራችሁ ቴስቱ እንዴት እንደሆነ። ስጋ ዶሮ አትፈልጉም? ይሄን ከቀመሳችሁ ስሩና ተጠቀሙ። ይሄንን ምግብ እንደዚህ አይነት ምግብ ሁሌ የምትጠቀሙ ከሆነ ሆስፒታል አትሄዱም፣ በእውነት ጤናማ ነው የምትሆኑት። እስቲ ስሩና ቀምሳችሁ ትነግሩኛላችሁ። በተረፈ ምስርን የምትወዱ ሰዎች ስለ ምስር ያላችሁን ነገር ደግሞ እስቲ በኮመንት ላይ ጻፉልኝ አደራ። እኔ እናቴን አስታውሻለሁ ዛሬ፣ እናንተስ ማንን ታስታውሳላችሁ? እንደገና ደግሞ ሙሽሩሙንም ቀምሼ ልንገራችሁ፣ ልዩ ነው። በተረፈ በዛሬው ቀን ወደዚህ ቻናል የገባችሁ ደሆነ ክሊክ በማድረግ ቤተሰቤ እንድትሆኑ በትህትና እየጠየኩኝ፣ ነባሮች ደግሞ ስለምታበረታቱኝ ከልብ አመሰግናለሁ። ቪዲዮን ከወደዳችሁት ላይክ አድርጉት ፕሊዝ፣ አይከፈልበትም። በተረፈ ደግሞ በሌላ ስራ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። አመሰግናለሁ። ባይ